ፍቅር ሰላም ብዝት ይበልላችሁ። አሁን ደግሞ እንደምታዩት ዘመናዊ ቤት ይዤላችሁ መጥቻለሁ። ጥንቅቅ ብሎ በውጭ ሴራሚክ የተሰራለት ጥንቅቅ ብሎ ያለቀለት ባለ ሶስት መኝታ ይዤላችሁ መጥቻለሁ። ዋጋው መጨረሻ ላይ ነግራችኋለሁ። ባለ ሶስት መኝታ አንደኛው መኝታ ክፍል ይህን ይመስላል። ማስተር ቢድሩም ይሄ ነው። በጣም ሰፋ ተደርጎ የተሰራ መኝታ ክፍል ነው። ቀጣይ የምወስዳችሁ ደግሞ ወደ ኪችኑ ይሆናል። ኪችኑ እንደምታዩት ቤልት ሴራሚክ የተሰራለት ጥንቅቅ ብሎ ያለቀለት ነው። ይህን ይመስላል ኪችኑ። ሳሎኑ ደግሞ እንደምታዩት በረንዳው ፈርሶ ከሳሎኑ ጋር ተቀላቅሏል። ቆንጆ አሪፍ ሎኬሽን ነው። ቆንጆ ብርሃን ይገባበታል። እንደምታዩት ይህን ይመስላል ሴራሚክ፣ የውጭ ሴራሚክ የተሰራለት ነው። ቀጣይ መወስዳቸው ደግሞ ወደ ሁለተኛው መኝታ ክፍል ይሆናል። ሁለተኛው መኝታ ክፍል እንደምታዩት ይህን ይመስላል። ሜትር ከሀያ አልጋ ይዟል። ቆንጆ ተደርጎ የተሰራ ነው። ቀጣይ መወስዳቸው ደግሞ ወደ ሶስተኛው መኝታ ክፍል ይሆናል። ሶስተኛው መኝታ ክፍል ደግሞ እንደምታዩት ይህን ይመስላል። ቆንጆ ተደርጎ የተሰራ ቤት ነው። እንደዚህ አይነት መረጃ ስንለቅ እንዲደርሷችሁ ላይክ፣ ፎሎ፣ ሼር እያደረጋችሁ ቤተሰብ በመሆን ይቀላቀሉን። ፈጣን መረጃ እንዲደርሷችሁ ላይክ፣ ፎሎ፣ ሼር እያደረጋችሁ ቤተሰብ ይሁኑ እንላለን። ዋጋ 3 ሚሊዮን 600 ሺህ ብር ነው። ሶስተኛ ላይ ነው የሚገኙ 117 ካሬ ነው። ደውሉልን።